Selam, selam. Gdzie noc? Gdzie nacho? Selam nacho. Evangel. Jak noc melon. YouTube. Subscribe adirgu. Like. Comment. Tabaraku. Wadacho alo. ካሁን በኋላ ብዙ ነገር ይለቀቃል። ዛሬ የመጣሁበት ምክንያት ስለ ጸሎት፣ ወንድሞች፣ እህቶች፣ እናቶች፣ አባቶች እንድትነቁ ነው። ስለ ጸሎት ሊያወራ ነው በፊታችሁ የቀረብኩት። ወገኖቼ ሁላችንም እንነሳ፣ እኔ ንቃ፣ ጸሎት እንጸልይ። እናንተም በጸሎት ደግፉን፣ አበርቱን። ኃጢአተኛ መንገዱን እንዲቶ ልንጸልይ ይገባን። እንደ ቅዱሳን እንጸልይ። ዛሬ ኢሪሴ እኒ ኒቃ የተኛ አንተ ኒቃ። ክርስቶስ ሊመጣ በደጅ ቆሟል። በሩን እኔ ክፈት፣ ልባችን እኔ ክፈት። ክርስቶስን ማታውቁት እመኑና ተቀበሉት። ኢየሱስን እናንተ ተቀበሉት። ከዛ በኋላ ቤት በሰላም ይሞላል፣ በረከት ይመጣል። ከዛ በኋላ የሚሆነውን ነገር ታላቸው። ኢየሱስን ብቻ ተከተሉ። ዛሬ ስለ እዚህ ነገር ነው የመጣሁት። ነግራለሁ ብዬ አሳስባቸው አለው ብዬ ነው የመጣሁት። ተባረኩ። ሼር አድርጉ፣ ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። የወንጌል ጀግኖች የሚል ዩቱብ በሶላ ገብታችሁ ብዙ ነገር ታገኛላችሁ። ከዚህ በኋላ ብዙ ነገር እንለቃለን። ወዳችኋለሁ። እህቶች፣ ወንድሞች፣ እናቶች፣ አባቶች ንቁ፣ ጸልዩ፣ በርቱ፣ በጸሎት ትጉ። ወዳችኋለሁ። ጌታ ይባርካችሁ።